አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም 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 ብያለሁኝ። እንዴት ናችሁ? እንደምን ከረማችሁ? ዛሬ በአዲስ ቪዲዮ ከች ብያለሁኝ። በትህትና እንዲታዳምጡኝ እጠይቃለሁ። እሱም ምንድን ነው፣ በግል ቪዲዮ ለመስራት ሳይሆን ጥያቄዎችን ለመመለስ ነው የመጣሁት። ጥያቄውም ደግሞ የመጣልኝ ከውድዋ ባለቤቴ ነው። እሱም ጥያቄውንም ደግሞ ከመመለሴ በፊት መጀመሪያ ሰላምታዬን አብትሻለሁ ለእናንተ። ያው እንግዲህ እንደምታውቁት ከዚህ በፊት ቪዲዮም እየሰራሁ ነው እያልኩ ነው። በመጀመሪያ ግን እናንተ ለምንድን ነው ግን ሰብስክራይብ፣ ሼር የማታደርጉት፣ ላይክ የማታደርጉት? ወይም ከጠላችሁ ደግሞ ወይም ካልተመቻችሁ ኮሜንት ላይ ብታስቀምጡልኝ ደስ ይለኛል። ምክንያቱም ይሄ ቻናል የግሌ ሳይሆን የእናንተም ጭምር ነው። ምክንያቱም ብዙ ነገሮች ከዚህ በፊት ሰርቻለሁኝ ብያለሁ፣ ተናግሬያለሁ። ብዙ ነገር መስራት እንችላለን ማለት ነው፣ ይቻላል። ስለዚህ ብታበረታቱኝ የበለጠ ደስ ይለኛል። ሰብስክራይብ አዲስ ከሆናችሁ ለቤተሰብ እንደዚህ ለቻናሉ አዲስ ከሆናችሁ ሰብስክራይብ ብታደርጉኝ ደስ ይለኛል። እንግዲህ ወደ ጥያቄው ልግባ። ጥያቄ መጀመሪያ ጥያቄ በአንድ ነው። አንድ ጥያቄ አንድ በስደት ዓለም ስትኖር ፈትኖኛል የምትለው ነገር ካለ አካፍለን ነው የሚለው። በስደት ዓለም ስኖር እንግዲህ እስካሁን ድረስ ፈትኖኛል የምለው አልሐምዱሊላህ፣ ብቻ ግን ብዙ ነገሮችን ፈተና አልፍ ያለው። ፈትኖኛል የምለው ነገር ቢኖር ህገ ወጥ ሆኜ ስሰራ የምፈልገው ነገር ብዙ ነገሮች መስራት ይችል ነበረ። በቃ የፈለግኩትን ነገር መስራት ስላልቻልኩኝ አንድ ፈተና አንድ ይሄ ነው። ሁለተኛ ደረጃ ፈትኖኛል የምለው በቃ ናፍቆት፣ የቤተሰብ ናፍቆት፣ ትዝታ፣ የጓደኞች አብሮ አደግ እና ብዙም ምኞት ነበረ። በተለይ ኢትዮጵያ እያለሁኝ እዚህ ስደት ዓለም እገኛለሁ እያላሰብኩም ነበረ፣ ብቻ ግን በአጋጣሚ ሆኗል። ፈተና የምለው እንግዲህ እንደዚህ ናቸው። ሁለተኛ በህይወትህ የተደሰትክበት ቀን መቼ ነው? በምን ምክንያት ለተባለው በህይወትህ የተደሰትክበት ቀን አልሐምዱሊላ ያገባሁበትን ቀን ትዳር በሰርግ በስነ ስርዓት አግብቻለሁ ከመወዳት ባለቤቴ ጋር የተደሰትኩበት የመጀመሪያ እሱ ነው። ሌላ ደግሞ የተደሰትኩበት ቀን ማለት አልሐምዱሊላ የሆነ ችግር ገጥሞኝ ነበረ። ከዛ ችግር ስወጣ አልሐምዱሊላ ብያለሁ። በጣም ትልቅ ደስታ የተሰማኝ ምክንያቱም ከምታስቡት በላይ የሆነ አደጋ ደርሶብኝ ነበርና ከዛ አደጋ ወጣለሁ ብዬም አላሰብኩም። ምክንያቱም ጓደኞቼ አብሮኝ የነበረው ጓደኛ ሞቷል፣ አላህ ይርሐመው። የሌላ ዜጋ ተከታይ ነው፣ ዜግነቱ ሌላ ዜጋ ነው። እኔ ግን ከዛ መከራ ወጥቼ ራሴን በጥሩ ሁኔታ ሳየው ተጎድቼም ነበረ። በጣም ትልቅ ደስታ ይሰማኝ እሱም ነው አልሐምዱሊላህ። ሶስተኛ ደረጃ በትዳር ህይወት የተፈተንክበት ቀን አለ፣ እሱስ ምንድን ነው ለተባልኩት፣ በትዳር ህይወቴ ብዙ ፈተና ገጥሞኛል ብዬ አላስብም። ያው በኑሮ ሁኔታ ወይ ምናምን ካልሆነ እኔ አልሐምዱሊላ በትዳር ህይወቴ ምንም ፈተና ጭራሽ አልገጠመኝም። ሁሉም ነገር በትዕግስት ነው የሚታለፈው። ሁሉም ነገር በሰብር ነው የሚታለፈው እና በትዳር ህይወቴ ትንሽ ፈተና ብዬ የማስባቸው ነገሮች ምንድን ነው፣ እንደፈለግኩኝ መገናኘት ሚስቴም ጋር ልጄም ቦቼም ጋር እንደፈለግኩ መገናኘትን ስለማልችል፣ ምክንያቱም የሰው ሀገር ያው ኢሌጋል ሁነን ስንኖር ማለት ህገወጥ ሁነን ስንኖር ያኔ እንደዚህ አይነት ነገሮች ደስታዎች ስለማይገኙ በተፈለግንበት መንገድ በፈለግንበት ደረጃ ሊሄዱ ስለማይችሉ ይህም ራሱ አንድ ፈተና ነው እንጂ በትዳር ህይወቴ የተፈተንኩበት አለ ብዬ የማስበው የለኝም። አራት ጥያቄ አራት ልጅ እያለህ ምን መሆን ነበር የምትመኘው? ልጅ እያለሁ ማንኛውም ሰው የሚመኘው እንመኝ ነበር፣ ግን ነፍስ እያወቁኝ ያው እንትን ስል ትምህርት ስማር በቃ ትልቅ ደረጃ ኑሮኝ የሆነ ነገር አድርጌ በቃ ትልቅ ስራ ሰርቼ ቤተሰቦችን የመለወጥ እቅድና ራዕይ ነበረኝ። እሱም ግን በአላህ ፈቃድ ነው አልተሳካም። አሁን የተገኘሁት ስደት ዓለም ላይ ነው ማለት ነው። አምስተኛ የልጅነት አብሮ አደግ ጓደኞችህን ቢያንስ ሶስቱን ጥቀስ። በጣም ሶስቱን ብቻ ለተባለው ገደብ ተሰጠኝ። ገደብ አልሰጣቸውም፣ በጣም ይቅርታ ግን አልፋለሁ። ከሶስት በላይ ማለት ነው።
መጀመሪያ ሁሴን አሊ ሐሰን፣ ሁሴን አሊ ጉሽሽ፣ ሁለተኛ አብደላ መሐመድ ሰዒድ፣ ሶስተኛ ጀማል የሱፍ አሊ፣ አራተኛ መሐመድ ኑርዬ ሁሴን፣ ሌሎችም አሉ። በቃ በእንደዚሁ ይብቃ። እድሜና ጤና ሰጥቷችሁ ባላደረግ ያርጋችሁ ላለሁ ውድ ጓደኞቼ በያላችሁ በሰላማችሁ። ጸጸት እንኳ የተሞላ ነገር እስካሁን አልገጠመኝም። ባለፈ ነገር አልጸጸትም በነገራችን ላይ፣ ምክንያቱም ያለፉት ነገር የምጸጸተው ለወደፊት መለወጥ እችላለሁ ወይ መለወጥ እችላለሁ ስለው ነገሮች ሞክር ያልቸዋለሁ አይሆንም ወይም ይሆናል የውስጥ ውሳኔ ይሆናል ማለት ነው እንጂ ባለፉ ነገር አልጸጸትም፣ አልተጸጸትኩም። የሆነ ህይወት እስከሆነ ድረስ የባለፈው ነገር ትምህርት ለወደፊቱ ጣምና ይሰጣል እና በባለፈ ነገሮች ያን ያህል አልጸጸትም። ባለሁት ህይወት ደስተኛ ስለመሆን ማለት ነው። አልሐምዱሊላ። ምክንያቱም ትምህርት ይሆናል ለማለት ነው። ባለፈው ህይወት ለወደፊቱ ጥሩ ደስታና ጥሩ እንትን ሊሰጠን ስለሚችል በባለፈ ነገሮች ሞክሬ ስላለፍኝ አልጸጸትም። ሰባተኛ ልጆችህ ያለህን ፍቅር ግለጽ። እንዲህ ለልጆችማ እንዲህ በተግባር ቢሆን እንጂ በአንድ ቤት እንኳ አይደለም። በጣም የምናፍቀው ልጆቼ ጋር ሄጄ በቃ ያሉት አሁን ቤተሰብ ጋር ነው፣ እኔም ያለሁት ውጭ ነው። ልጆቼ ጋር በቃ በጣም እወዳቸዋለሁ። እኔ ቆንጆች እድግ በሉልኝ፣ ከክፉ ነገር አላህ ይጠብቅልኝ። በጣም እወዳቸዋለሁኝ። እንሻአላህ ደግሞ ከስደት ዓለም ወጥቼ አብረን የምንገናኝ እንሁን። እንሻአላህ ምኞቴ ነው። ስምንተኛ ትዳርን ለሚፈሩ ላጤ ወንዶች ምን ትመክራላቸዋለህ? ትዳር የሚያስፈራ ነገር አይደለም። ትዳር ጭራሽ የሚፈራም ነገር አይደለም። በጣም ደስተኛ ያደርጋል። በቃ ትዳር ማለት የህይወት አንዱ አካል ነው። የህይወት አንዱ ጣፋጭ ነው። በህይወታችን ስንኖር በጣም ጣዕምናን ወይም ደስታን የምናገኘው በትዳር ውስጥ ብቻና ብቻ ነው። በዚህ ነገር የምናገረው ነገር ቢኖር ትንሽ በትዳር ውስጥ ብቻ ነው ማንኛውም ደስታም የሚገኘው ፍቅርም የሚገኘው ሁሉም ነገር የሚገኘው። ስለዚህ ትዳር ለሚፈሩ ወንዶች አግብታችሁ እዩት። እንደምታስቡት ስላል አይደለ ትዳር ውስጥ ስትሆኑ ማንኛውንም ነገር ማድረግ ትችላላችሁ። ማንኛውንም ነገር ያለ ፍርሃት፣ ያለ መሸማቀቅ፣ በደስታ በሁሉም ነገር ማለት ነው። ከብቸኝነት ትወጣላችሁ። ሀሳብን ሚስጥርም ሁሉንም መካፈል ትችላላችሁ። ማን ጋ ነው? ትዳር ስትገቡ የትዳር አጋራችሁ ጋር ማለት ነው። እና ትዳርም ለሌላችሁ አላህ ይወፈቃችሁ። ትዳርም ደግሞ ለያዛችሁ አላህ ከክፉ ነገር ጠብቋችሁ በፍቅር በደስታ የምትኖሩ አላህ ያርጋችሁ እላለሁ። ዘጠነኛ ቁጭ ብለው የሴትን ብር ለሚበሉ ወንዶች ምን ትመክራለህ? አውዝ ቢላ። ይሄ የመጀመሪያ የምናገረው ነገር ቢኖር ምንድን ነው፣ ቁጭ ብለው የሴትን ብር ለሚበሉ ወንዶች ምን ትመክራለህ ለሚባለው ምክር አያስፈልጋቸውም እነዚህ። ምክንያቱም ምክር የሚመከረው አይምሮ ላለው ሰው እና ሀሳብ ለሚያስብ በቃ ጥሩ ነገሮችን ለሚያስተውል ነው። ጥሩና መጥፎ ለይቶ ለሚያቅሰው ነው መምከር የሚቻለው። ስለዚህ ይህንን አሁን ቁጭ ብለው የሴትን ብር ለሚበሉ ወንዶች ምክር ትመክራለህ ለሚባለው ምክርም አይቀበሉም። ምክንያቱም ምክር የሚቀበለው አይምሮ ጤነኛ አይምሮ ያለው ሰው ብቻ ቢሆን እንጂ የሴትን ገንዘብ የሚበላ ደግሞ ሊበላ የሚችለው እጅ የሌለው ወይም እግር የሌለው አይኑ ማየት የማይችል ጤናማ በቃ ህይወት የሌለው ሲሆን ካልሆነ በስተቀር እንጂ ጤናማ የሆነ ሰው ቁጭ ብሎ የሴትን ገንዘብ አይመኝም ብዬ አስባለሁ። ብሯንም ለወንድ ለሰጥታ ለምታለቃቅስ ሴት ምን ትመክራለህ? በመጀመሪያ ሴት ልጅ አይምሯ በቃ በሁሉም ነገር ጥንቁቅ ናት። ምን እንደሚበጃት እና ምን እንደሚጠቅማት ምን እንደሚጎዳት ቀድማ ታውቃለች። ከዚህ ውጭ ካለች ደግሞ ገንዘቧን ለሚበላ ወንድ ለሚባለው ለሰጥታ ለምታለቃቅስ ለሚባለው መጀመሪያ እንዴት ሰጠች፣ ለምን ሰጠች፣ የታወቀችው የተዋወቀችው ለዚህ ለወንዴስ መስጠት የምትችለው ቤተሰቦችም አሏት፣ ወንድሞችም አሏት፣ እህቶችም ይኖሯታል። እነሱ ብታስደስታቸው የበለጠ ትደሰትበታለች እንጂ እንዴት ብላ ለወንድ ሰጥታ
ታለቃቅሳለች። ይህንንም ደግሞ የምለው ምንድን ነው ለወንዱ ቁጭ ብሎ የሴትን ብር ለሚበላው ወንዶች በሰጠሁት መልስ ለእሷም ይሆናል ማለት ነው ብልአክስ። ምክንያቱም ጤነኛ ከሆነች አይምሮ ካላት ይህን ነገር እንዴት ገንዘብ ትሰጣለች መጀመሪያ ነው። በእርግጥ ተታላ በፍቅር ተታላ ምናምን ለሚባለው ከሆነ መጀመሪያ ላይ ማሰብ መቻል አለባት። ያገኘችው የት ነው? ልጁስ የእሷ ነው ወይስ ለእሷ ይጠቅማታል አይጠቅማትም? መጀመሪያ ላይ ታወቅ መቻል አለበት፣ ገንዘቡን ከመበተኗ በፊት ማለት ነው። ምክንያቱም ብዙ ነገሮች ያስፈልጋታል። ሴት ልጅ በተለይ ለውጥ ያስፈልጋታል። ባለችበት የእድሜ ክልልም ሆነ የባለችበት የህይወት ደረጃ ለውጥ ያስፈልጋታል። ለውጡ ደግሞ የሚያስፈልጋት በእርግጥ የህይወት አጋር ያስፈልጋታል እና የህይወት አጋሯን ማግኘት የምችለው በገንዘብ በብር ሳይሆን መጀመሪያ በቤተሰብ ነው። አሊያም ደግሞ በእሷም ከመጣ ያን ሰው የመጀመሪያ የሚሆነው በገንዘብ አለመግዛት ወይም ገንዘብ ሰጥታ ለማለቃቀስ ምናምን ሳይሆን በደስታ ከሰጠችው ማለቀስም አይጠበቅባትም። አለበዚያ ግን ዝም ብላ ባይገስ ሰጥታው ከሆነ ያገኘች የት ነው መልስ ሊሆናት ይችላል። የታወቀችው በቤተሰብ ነው የመጣው ወይስ ምንድን ነው? ለማታውቀው ገንዘብ ሰጥታ ማለቃቀስ ማለት ጤነኛም አይምሮ የላትም ማለት ነው መጀመሪያ መሷ። ስለዚህ ለወንድም የሰጠሁት መልስ ሊሆናት ለሷም ነው የምለው። አስረኛ ኢትዮጵያ በምን ቃላት ትገልጻታለህ? ጥያቄያችንን እንደምትመልስ ተስፋ አደርጋለሁ። ውዱ ባሌ ከምታስበው በላይ እወድሃለሁ። አላህ አንተ ለእኔ ስላደረገህ አመሰግናለሁ። እኔ ቆንጆ ከምታስቢ በላይ እኔም በጣም እወድሻለሁኝ። በጣም ከህይወቴ በቃ አብልጬ እወድሻለሁ። ህይወቴም በሙሉ ሁሌም በጣም እወድሻለሁኝ። ቃላት ያንሰኛል። ከምንም በላይ እወድሻለሁ ከምታስቢው በላይ በቃ በህይወቴ በቃ ፍቅርንም ሁሉም ነገር ያገኙት ከአንቺ ነው። ብዙ ነገሮች ከእኔ መስዋዕት አሳልፈሻል። እኔ ግን ብዙ ነገሮች ይጠበቁብኛል። በቃ ሌላ ምንም ልልሽ አልችልም። በህይወት አላህ ያቆይልኝ። ከምንም በላይ እወድሻለሁኝ። ኢትዮጵያን በምን ቃላት ትገልጻታለህ ላልሽው ደግሞ ኢትዮጵያ ሀገሬ ከምንም በላይ እናት ሀገሬ ናት። መግቢያዬ፣ መሸሸጊያዬ፣ መጠጊያዬ የትም ዙሬ ዙሬ የትም ቦታ ሂጄ እንደፈለኩኝ ረግጬ ምን ብዬ የምትቀበለኝ ውዱ ሀገር የምዬ ኢትዮጵያ ናት። ስለዚህ ኢትዮጵያ እስከ ዘላለሙ ኑሪልኝ። በሁሉም ነገር ከችግር ሁሉ ነገር ጸድተሽ ጥሩ ሀገር እንደምትሆኝ በቅርብ ተስፋ አደርጋለሁኝ። እናድርጋለን። ኢትዮጵያ ለዘላለም ትኖር እና በጣም አመሰግናለሁ ለሁላችሁንም እስካሁን ድረስ ለተከታተላችሁኝ ከልብ እያመሰገንኩኝ። ከወደዳችሁት ሼር ላይክ አድርጉ። ካልተመቻችሁም ደግሞ ኮሜንት ላይ ብጽፉልኝ የበለጠ ደስ ይለኛል። እስከዛው ድረስ ሰላም ሁኑልኝ። ሰላም ያቆይልኝ። አመሰግናለሁኝ። ደህና ሁኑ። ቻው።